እሺ ብትናፍቀኝስ? ፍቅር ደህና ነሽ? ነገ ልሄድ ነው። ቀኑ በፍጥነት እንዴት እንደዚህ ሄደ? ፍቅር ያለበት ጊዜ ሰዓቱ አይሄድም፣ ልብ ነው የሚሮጠው። እኔ ከሄድኩ ግን አትረሳኝም አይደል? ሰው ስሙን ሊረሳ ይችላል፣ ግን ልቡን ያሳረፍበትን ሰው መቼም ፈጽሞ አይረሳው። አረሳሽም የኔ ቆንጆ። ርቀቱ ያስፈራኛል። ርቀት ፍቅርን አይፈትንም፣ ፍቅር የሌለበትን ነው የሚያጠፋው። ናፍቆት ከአቅም በላይ ሆኖ ሲፈትን ምን ታደርጋለህ? አይኔን ከድናለሁ፣ ከዛ ሳቅሽን አስታውሳለሁ። ልቤ ትመጣለች ብሎ ያረጋገኛል። አንተ ሁሌም ጠንካራ ነህ። ጠንካራ መሆን ማለት አለማልቀስ አይደለም። ህመም እያለሽን ተስፋ አለመቁረጥ ነው። እኔም እንዳስታውስ ትፈልጋለህ? የሚወድሽን ሰው መያዝ ብቻ አያስፈልግም፣ ህልምሽም እንዲሳካ ይፈልጋል። እሺ ብትናፍቀኝስ? ጨረቃ ነው ያለው፣ ምክንያቱም አንቺም እዛው ነሽ፣ ትመለከቸዋለሽ። ሰዎች በሀገር ሊራረቁ ይችላሉ፣ በፍቅር ግን አይራረቁ። ስለምወድሽ ሁሌም ካጠገብሽ ነኝ። ጠብቀሃለሁ። እኔም እጠብቅሻለሁ የኔ ቆንጆ፣ ምክንያቱም እውነተኛ ፍቅር ተለያየን ብሎ ያበቃ፣ እንደገና እንገናኛለን ብሎ ይጠብቃል እንጂ። አንዳንድ ሰዎች ሲርቁ ርቀቱ በኪሎ ሜትር አይለካም፣ በልብ ስቃይ ነው የሚታወቀው። ከወደኩበት ብነሳም ባንቺ ብርታት ነው አረሳም በፍጹም